ሰላም ጤና ይስጥልኝ እንኳን ወደኔ ቤት በሰላም መጣችሁ። የዛሬው ቪዲዮ ከባለፈው ቪዲዮ የቀጠለ ነው። ባለፈው እንዴት ብለን ነው አማዞን ምንመዘገበው የሚለውን ዲስከስ አድርገን ነበር። ዛሬ ደግሞ ከተመዘገበን በኋላ ምንድነው የምናደርገው የት ሄደን ነው ክሊክ የምናደርገው የሚለውን ለመነጋገርና ለማየት ነው የመጣሁት። እና ዛሬ ላይ በስልኬ ነው ሪከርድ ያደረኩ ያለሁት ስክሪኑን ምክንያቱም አማዞን ሴለር የሚባል አፕ ዳውንሎድ ማድረግ አለብን። ዋንስ ከተመዘገብን በኋላ እዚህ ጋር ስልኬ ላይ የምታዩት አፕ አማዞን ሴለር ይባላል። እሱን ስልካችን ላይ ዳውንሎድ ማድረግ አለብን። ይሄ አፕ የሚያገለግለን ለምንድነው? የምንሸጠውን እቃ ስቶር ውስጥ ሄደን ስካን እንድናረግ ስካን የሚያደርግ ካሜራ ላይ ያለው ያ ካሜራ ለምንድነው የሚጠቅመን? ለምሳሌ አንድ እቃ ሴል ላይ ሆኖ ስናገኘው ይሄን እቃ መሸጥ እችላለሁ እንዴ ሚለውን ለማወቅ ይጠቅመናል። ሌላ ደግሞ ስንት ብር ነው የሚሸጠው አማዞን ላይ ሚለውን ለማየት ይጠቅመናል። እንሽጠው አንሽጠው ሚለውንም ማለት ነው ለማወቅ ይጠቅመናል። ወደዛ እንሄዳለን። አሁን እንደምታዩት ይሄን ይመስላል። እዚህ ፔጅ ላይ ስትመጡ ይሄን ይመስላል ፍሮንት ፔጁ። እዚህ ጋር ኮርነር ላይ እንደምታዩት ካሜራ ምልክት አለች እና ያቺን ካሜራ ነው የምንጠቀመው። ልክ ስቶር ስትሄዱ ስካን ያደርጉ የለ ባርኮድ ያንዳንዱ እቃ ቁጥር አለው አይደል ከኋላው፣ እሱን ባርኮዶቹን ስካን ማድረጊያ ነው ይሄ ካሜራ ማለት ነው። ስካን ማድረግ ካቃተን ራሱ እዚህ ሰርች ሚለው ላይ መተን የዛን እቃ ባርኮድ ከኋላው ያለውን ባርኮድ ቁጥሮቹን ስንጽፍለት ይወጣል እቃው እዚህ ጋር ማለት ነውና አሁን ኤግዛምፕል እንዲሆን አንድ ከምሸጠው እቃ ላይ ሙከራ እናደርጋለን አብረን ማለት ነው። ይሄ ከስቶር ያመጣሁት እስክሪብቶ ነው። አሁን ካሜራውን አበራውና አብረን እናያለን ማለት ነው። እቺ ነች ካሜራዋ። እቺን ክሊክ ስናደርግ አውቶማቲካሊ ወደ ካሜራ ይቀየራል ማለት ነው። አሁን እዚህ ጋር የምታዩት እንትን እስክሪብቶ አለኝ እኔ። እቺ እስክሪብቶ ክሊክስ ትባላለች እና እችን ለመሸጥ ነው። መሸጥ እችላለሁ ወይ ሚለውን ለማወቅ አሁን ባርኮድ የቃውን ባርኮድ ነው ስካን የምናደርገው ማለት ነው። ይሄን እስክሪብቶ 1 ብር ከ25 ነው የገዛሁት እና መሸጥ እችላለሁ ወይ ሚለውን መጀመሪያ እንዴት ነው የምናየው ሚለውን አብረን እናያለን አንድ ጊዜ። አያችሁ እዚህ ጋር ባርኮዱን እዚህ ጋር ኦሬዲ ካሜራው አንስቶታል። ይሄ ባርኮዱን ነው የሚፈልገው ማለት ነው። አሁን ይሄን ባርኮዱን ካነሳነው በኋላ እዚህ ጋር እሱን የሚመስሉና እሱ ያለባቸው ሊንኮችን ነው የጻፈልን ያወጣልን ማለት ነው እዚህ ጋርና የትኛው ነው የሚለውን በደንብ እዚህ ጋር በየተራ እናያቸዋለን። የትኛውን ነው ሚለው አሁን እዚህ ጋር ሴልስ ራንክ ምናምን ሚለው ይታያችኋል ከታች እያንዳንዱ ቃስር ሴልስ ራንክ ሚለው የሚያሳየው በምን ያህል ደረጃ እየተሸጠ እንዳለ ያቃ የሚያሳይ ነምበር ነውና ብዙ ሰው እየሸጠው ነው ያንን ነምበር። ከታች ያለውን እኔ እመርጣለሁኝ ይሄንን ማለት ነው። ክሊክ ስታደርጉበት እንደምታዩት ከታች አረንጓዴ ቼክ ማርክ ይታያችኋል። ከታች ሴሊንግ ኤሊጂቢሊቲ ብሎ ቼክ ማርክ አለ። ያቺ ቼክ ማርክ የምታሳየው አማዞን እኛ ይሄንን እቃ እንድንሸጥ ይፈቅዳል ማለት ነው። መሸጥ እንችላለን የሚለው ዛጋ ምንድነው? you can sell this product in new condition used ሳይሆን new ከሆነ መሸጥ ትችላለህ ይሄንን እቃ እያለን ያለው which is good። ቀጥሎ የምናየው ደግሞ ስንት ብር ነው ይሄ እቃ እየተሸጠ ያለው? እኔ 1 ብር ከ25 ነው የገዛሁት። ስንት ብር ሸጠዋለሁ የሚለውን ለማየት እዚህ ጋር ነው የምንመጣው። እዚህ ጋር ከታች 4 ሰዎች እንደው እየሸጡት እንዳለ የሚያሳያለ ክሊክ አደርገዋለሁኝ። ኦኬ 4 ሰዎች እየሸጡት እንዳለ ያሳየኝ ነው። አሁን እዚህ ጋር የተለያየ ካምፓኒ ያው ስትመዘገቡ ስም ምረጡ ይላችኋል አማዞን እና በዛ ስም ነው የምንታወቀው ማለት ነው። አሁን እዚህ ጋር አፓርት ሴለር የሚባለው 9 ብር ከ97 እየሸጠው ነው። whatever የሚባለው 10 ከ49 እየሸጠ ነው። ቫሊ ስቶር የሚባለው the same price። ኩዊን ማዘር የሚባለው ሰው ደግሞ 14 ብር ከ99 እየሸጠው ነው። አሁን እዚህ ጋር የማርኬቲንግ እንትን አለ the cheaper your item the faster you sell። ርካሽ በሆነ ቁጥር ያንተ እቃ ቶሎ ይሸጣል ማለት ነው። እና usually I go for the low price እኔ ራሴ ቶሎ እንዲሸጥ ዌርሃውስ እንዳልከፍል ማለት ነው።
አሁን ስለዚህ the cheapest I can sell መሸጥ የምትችሉት 9 ብር ከ79 ነው። the highest እዚህ ጋር ያለው 14 ከ99 ነውና it is your decision ስንት ብር መሸጥ እንደምትፈልጉ ማለት ነው። አሁን ባክ በተን ነካዋለሁ እዛው ፔጅ ላይ መልሶ ያመጣኛል። አሁን እዚህ ጋር ምንድነው የምናደርገው? በቃ ወሰንን። ለምሳሌ ወሰንን ለመሸጥ እዚህ ጋር ስንወስን ለመሸጥ እዚህ በራይት ኮርነር ጋር ሊስት የሚል እንትን አለ በተን አለ። ሊስት የሚለው ማለት በቃ ይሄን ዕቃ መሸጥ ፈልጋለሁ እለጥፈዋለሁ ማለት ነው። ስለዚህ ሊስት የሚለውን ክሊክ ስታደርጉት ወደዚህ ፔጅ ይዟችሁ ይመጣል። እዚህ ፔጅ ላይ እንደምታዩት እስክሪብቶን you have to make sure እርግጠኛ መሆን አለባችሁ ስዕሉና እጃችሁ ላይ ያለው እስክሪብቶ አንድ አይነት ፓኬጅ እንደሆነ አንድ አይነት ነምበር ኦፍ አሁን እኔ 8 ውስጡ 8 እስክሪብቶ አለው ይሄም 8 እስክሪብቶ ውስጡ አለው እርግጠኛ ሁሉንም ማረጋገጥ አለባችሁ ትክክለኛው ዕቃ ነው ወይ የሚለውን ማለት ነው። ከዛ እዚህ ጋር ስትወርዱ አማዞን ስንት ብር ነው መሸጥ የምትፈልጉት ይላል። አሁን ከ9 ብር ከ40 ምናምን እስከ 14 ብር እየሸጠ ነው ሰው። ስለዚህ አሁን ለምሳሌ 10 ብር እሸጠዋለሁ ካላችሁ እዚህ ጋር 10 ብር ትጽፋላችሁ። በምን ኮንዲሽን ነው ይላችኋል። ቅድም አዲስ ከሆነ መሸጥ ትችላለህ ስለሆነ የሚለው አዲስ ኒው ሚሊዮን መርጣለሁ። እዚህ ጋር ደግሞ ፉልፊልመንት ቻናል ይላል። ፉልፊልመንት ቻናል ማለት ሲሸጥ ዕቃ ሲሸጥ ራስን ዕቃውን ለከስተመር የምትልከው ወይስ እኔ ነኝ የምልከው ብሎ ነው አማዞን የሚጠይቀን። እዚህ ጋር ክሊክ ካረከው አንተ ነው የምትሸጠው ምትልከው ለገዛክ ሰው ማለት ነው። ስለዚህ አማዞን እዚህ ጋር ስንት እጅክ ላይ ያለ ይልሃል። ለምሳሌ 60 እስክሪብቶ እጅ ላይ ካለ 60 እስክሪብቶ እጅ ላይ ያለ ትለዋለ። አማዞን ማወቅ ይፈልጋል ማለት ነው። ይሄን ከመረጥን ግን አማዞን will ship and provide customer service ይሄ ማለት ምንድነው ብለናል ባለፈው FBA የሚባለው ነው fulfillment by Amazon። ይሄ ከሆነ 60ውንም እስክሪብቶ በካርቶን አሽገን ነው ወደ አማዞን ዌርሃውስ ምንልከው። ይሄ ራሱን የቻለ ፕሮሰስ አለው። እሱንም አሳያለሁ በሚቀጥለው ቪዲዮ እና ይሄንን ይመስላል። ከዛ save and finish ስትሉት የናንተ ዕቃ ለምሳሌ አበበ ከሆነ ስሙ የቢዝነሱ አበበ ብሎ ቅድም እንዳየናቸው እዚህ ጋር የነጋዴዎቹን ስም ቅድም እንዳየናቸው ልክ እንደዛ አበበ ብሎ ያወጣዋል ማለት ነው። ከዛ ሴልስ ይጀመራል ይሸጣል ማለት ነው። ወደ አማዞን ዌርሃውስ የምትልኩት ከሆነ ግን እንትን ይጠይቃል። ስቲከር ሁሉም ይለጠፋል። እሱን የራሴን ኦርደር እየሰራሁኝ አንድ ቪዲዮ እለቃለሁኝ። እንዴት አርጌ ነው ፕሪንት ማረገው ስቲከሮቹን እንዴት ነው ፕሪንት ማረገው አማዞን እንዴት አርጎ ነው ቃው የሚቀበለን the right way እንዴት ነው ቃው ምንልከው የሚለውን በሌላ ቪዲዮ ይዤ እመጣለሁ። I hope የሆነ ነገር ከዚህኛው ቪዲዮ ተምራችኋል ብዬ አስባለሁ። በሌላ ቪዲዮ እስክንገናኝ መልካም ቀን።